ሰላም እንዴት ናችሁ? የቻናሌ ቤተሰቦች ዛሬ እንደተለመደው ከትናንትና ቀጥዬ ወይም ከባለፈው ኢንትሮዳክሽን ቱ ኤፒዲሚዮሎጂ የሚለው ቶፒክ ቀጥዬ ዛሬ ኮሚኒኬብል ኤፒዲሚዮሎጂ የሚለውን የምንቀጥል ይሆናል። ስለዚህ ሁላችሁም ወደ ዋናው ቶፒክ ከመሄዳችን በፊት ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ሳብስክራይብ ማድረግ እንዳትረሱ። ስለዚህ ኮሚኒኬብል ኤፒዲሚዮሎጂ የሚለውን ወደ ፓርት ብለን ማየት ግድ ብሎናል። ምክንያቱም ትንሽ ሰፋ ስለሚል ያንዳንዱን ፓርት 1 ብለን የምንሄድ ይሆናል። ይሄ ፓርት 1 ይሆናል ማለት ነው። ስለዚህ የዛሬው ሴሽን ኮሚኒኬብል ኤፒዲሚዮሎጂ ይሆናል ማለት ነው። ስለዚህ definitions of communicable disease. Before we going to communicable disease epidemiology, it is important to define communicable disease and its important terms. So first, what does it mean communicable disease? Communicable disease, an illness due to a specific infectious or biological agent or its toxic products capable of being directly or indirectly transmitted from man to man, animal to man, or from animal to animal, or from the environment to man through vector or through water, through air and food contaminations. ስለዚህ ኮሚኒኬብል ዲዝ የምንለው ይሄን ማለት ነው። ከአኒማል ወደ ማን፣ ከማን ወደ አኒማል፣ ከአኒማል ቱ አኒማል ወይም ከኢንቫይሮንመንት ወደ ሰው የሚተላለፍ ከሆነ ኮሚኒኬብል ዲዝ ብለን መጥራት እንችላለን ማለት ነው። ኢንፌክሽን means entry and development or multiplication of infectious agent. ኢንፌክሽን ብለን የምንጠራው ማንኛውም ነገር ኢንፌክሽን የምንለው ማይክሮ ኦርጋኒዝምስ ወይም ኢንፌክሽን ኤጀንት ወደ ሰውነታችን የሚገባና የገባው ኢንፌክሽን እድገቱን ሲጀምር ኢንፌክሽን ብለን እንጠራዋለን። an infection does not always cause illness. ኢንፌክሽን ዲዚዝ ሊያመጣም ላያመጣም ይችላል። ብዙ ፐርሰንት ሊያመጣ ይችላል፣ ግን ሊያመጣ አይችልም ማለት ነው። ኮንታሚኔሽን የምንለው the presence of an infectious agent on body surface on or in clothes, beddings, toys, surgical instruments or dressings, or other articles or substances including water and food. So contamination ማለት የተነቃቃ ነገር ምግብ ጋር፣ ውሃ ጋር ወይም ሰርጂካል ቱሎች ጋር፣ ሰርጂካል ኢንስትሩመንት ጋር ሰርጀሪ ሲሰራበት የቆዩ የተነቃቁ ነገሮች ላይ እነዛ ላይ ተጠግቶ ወደ ሰውነታችን የመግባት እድል የሚፈጥሩ ከሆነ እነዚህን ኮንታሚኔሽን ብለን ልንጠራ እንችላለን ማለት ነው። ሌላኛው ኢንፌስቴሽን the lodgement, development and reproduction of arthropoda on the surface of the body or in the clothing. For instance, lice, itch, mite. These terms could also be used to describe the invasion of the gut by parasitic worms or for instance ascaris. ስለዚህ ይሄ ኢንፌስቴሽን የምንለው አርትሮፖዳ ወደ ሰውነታችን ወደ ሰው አካል ገብቶ ዲቨሎፕመንት ሲያደርግ ምን እንላለን? አይንና እነዚህ ማይክሮ ኦርጋኒዝም መንቀሳቀስ የሚችሉ በአይን የሚታዩ ወደ ሰውነታችን እንትኖች ላይ ሲገቡ ኢንፌስቴሽን ብለን ልንጠራ እንችላለን። ሌላኛው ኮንታጂየስ ዲዝ the one that transmitted through the contact, በኮንታክት through contact የሚተላለፍ ነው። ይሄ ኮንታጂየስ ኮንታሚኔት ማለት ኮንታጂየስ through the contact by transmitting through the contact. For instance, scabies, trachoma, sexual transmitted disease, ሉፐርሲያ የሚባሉ እነዚህ እንደምታውቁት
ኮንታጂየስ ዲዝ ብለን እንጠራ እንችላለን። ሌላኛው ኦፖርቹኒስቲክ ኢንፌክሽን ምንለው this infection takes the opportunity provided by defect in the host defense, for instance immunity, to infect the host in those the case diseases. For example, opportunistic infections are very common in Aedes organisms, including herpes simplex, contaminoglovirus and MT tuberculosis. ይሄ ኦፖርቹኒስቲክ ኢንፌክሽን ኦፖርቹኒስቲክ ዲዚዝ የምንለው ደግሞ ሰውነታችን የመጀመሪያው ዲዚዝ ገብቶ ያደከመውን ኢሚዩኒቲ ያንን እንደ ድል ተጠቅሞ ሌላ በሽታ ሊመጣ ይችላል። ስለዚህ ያንን ኦፖርቹኒስቲክ ኢንፌክሽን ብለን ልንጠራ እንችላለን ማለት ነው። ሌላኛው ዞኖሲስ ኢፒዞቲክ ኢንዞቲክ ይባላል። ዞኖሲስ እነዚህ ቨርቲብራ አኒማል ጋር የተያያዙ ዞኖሲስ is infectious that is transmissible under the natural conditions from vertebra animal to man ከቨርቲብራ አኒማል ወደ ማን የሚተላለፉ ለምሳሌ ራቢስ ከውሻ በሽታ ወይም ከድመት የሚመጣ ወደዚህ የሚተላለፍ ዞኖሲስ ብለን እንጠራዋለን። ራቢስ ፕላጉ ቦቬን ቱበርኩሎሲስ ምንላቸው ኤፒዞቲክ is an outbreak or epidemic of disease in animal population ለምሳሌ ሬፍት ቫሊ ፊቨር ምንላቸው እነዚህ ኤፒዞቲክ ብለን እንጠራለን። ኢንዞቲክ ምንላቸው ኢንደሚክ ኦከሪንግ ኢን አኒማልስ ቢዮን ቲቪ የሚባሉ ናቸው ማለት ነው። ሌላኛው ተርም ኤሪዲኬሽን ኢን ኢሊሚኔሽን elimination is transmission of all transmission of infection by the infection agents through the surveillance and containment ይሄ በሰርቪላንስ መልክ ኢሊሚኔት ወደ መቀነስ ወደ ኦልሞስት ወደ ኒር ቱ ዘ ኢሪዲኬት ለማድረግ በሰርቪላንስ የሚሰሩ በሽታዎች ናቸው። ኢሪዲኬሽን ኢዝ አብሶሉት ፕሮሰስ ይሄ ኖርማሊ ኦልሞስት ምድር ላይ ከምድረገጽ ማጥፋት ነው ማለት ነው። ኢሪዲኬሽን ማለት ኦል ኦር ናን እስከሚል ድረስ የሚሰራ ሰርቪላንስ ፕሮሰስ ነው። በሰርቪላንስ ፕሮሰስ ተሰርቶ የሚመጣ ውጤት ነው ማለት ነው። ፊኖሚና ኦር ሪስትሪክትድ ቱ ትራንስሚሽን ኦፍ ኢንፌክሽንስ ፍሮም ዘ ሆል ወርልድ በዓለም ደረጃ ለምሳሌ ፖሊዮ አሁን ወደ እኛ ሀገር በዓለም ደረጃም ስናየው ፖሊዮ ከምድረገጽ እንዲጠፋ ጠፍቷል እስከማለት ድረስ እየተሰራበት ሁኔታ ነው ያለውና ያንን ኤሪዲኬሽን ብለን ኤሪዲኬትድ ዲዚዝ ናቸው ብለን ልንጠራ እንችላለን። The term elimination sometimes is used to describe eradication of the disease from the large geographical region. አንዳንዴ ኢንተርቼንጀብሊ ልንጠቀምበት እንችላለን። ኤሊሚኔሽን and eradication elimination ምንለው ኦልሞስት ሊኖር በቃ ቱ ዘ ኒር የሆነ ማሳነስ በጣም ማሳነስ ጥቂት ማድረግ ነው። ያ ኤሪዲኬሽን ማለት ደግሞ ቱ ዘ ኦብሶሊት ነን ነው ማለት ነው። Diseases which are amenable to elimination in the meantime are polio, measles, እነዚህ ዲፕቴሪያ የሚባሉ ወደ ኤሊሚኔት ደረጃ ከዛም አልፎ ወደ ኤሪዲኬሽን ደረጃ ፕላን የተያዙ ናቸው ማለት ነው። Importance of studying communicable diseases in epidemiology ስለዚህ communicable diseases epidemiology ምን ለመጠቀሜታው ምን ስተዲ መጥናታችን ምንድነው እሱ የመጠናቱ ፋይዳ ምንድነው የሚለውን እናያለን። አንደኛ changes of patterns of infectious disease የኢንፌክሽስ ዲዚዝ ፓተርን ሁኔታዎችን ፓተርናቸው ዲስትሪቢዩሽናቸው ምን ያህል ነው እንዴት ነው የሚለውን ያንን እንድናውቅ ይረዳናል። ዲስከቨሪ ኦፍ ኒው ኢንፌክሽንስ አዲስ የማይታወቅ ኢንፌክሽኖችን ለማጥናት ያገለግላል። ለምሳሌ ኮሮና ቫይረስ እንደመጣ አዲስ በሽታ ምንድነው ብለን ያንን እንድንጠና ወደ ቫክሲኔሽንም ሆነ ወደ ኮንትሮሊንግ ሜካኒዝም እንድንገባ ይረዳናል ማለት ነው። the high possibility some chronic disease have an infective origin ነው አንኛውም ኢንፌክሽን ዲዝ ኬዝ አለ ማለት ነው። surveillance of infectious disease identification of source of outbreak ዋናው ምንጩ ምንድነው ብለን አይደንቲፋይ ለማድረግ ያገለግለናል።
studies of routes of transmission and natural history of infections ስለዚህ natural history of disease in order to study natural history of disease and transmission of that disease የሚለውን አይደንቲፋይ እንዲያደርግልን ይጠቅመናል ማለት ነው። አይደንቲፊኬሽን ኦፍ ኒው ኢንተርቬንሽንስ ዲዚዝ ኬዜሽን ሌላኛው ቶፒክ ዲዚዝ ኬዜሽን የሚል ይሆናል። the case of disease an event or condition or a characteristic that comes before the disease without which the disease would not occur ስለዚህ ኬዝ የምንለው ከዲዚዝ በፊት የሚመጣ ከዲዚዝ ከመከሰቱ በፊት የሚመጣ ነገር ግን ዲዚዝ ዊዛውት ኬዝ የማይከሰት መሆኑን የሚታወቅ ኬዝ ብለን ልንጠራ እንችላለን ማለት ነው። ቲዮሪስ ኦፍ ዲዚዝ ኬዜሽን ዋት ኪዝ ኤ ዲዚዝ 9th century ቲዮሪስ ወደ አራት ተከፍሎ ሲጠቀሙበት ነበረ ወይም ዲፋይን ሲያደርጉበት ነበረ ኬዙን ማለት ነው። አንደኛ ኮንታጂየን ቲዮሪ ነው፣ ሁለተኛ ሱፐርናቹራል ቲዮሪ፣ ሶስተኛ ፐርሰናል ቢሄቪየራል ቲዮሪ፣ አራተኛ ማይስማ ቲዮሪ የሚባል ነው። ኮንታጂየን ቲዮሪ this theory was common at the beginning of 9th century. Most official disease prevention activities were based on the hypothesis that illness is contagious. ማንኛው illness ወይም disease contagious casual ነው ብሎ ሲታመንበት የነበረ ነው ማለት ነው። it required keep seeking people away from well people የታመመውን people ከዳነኛው people ለይተን ብናስቀምጥ ያ አይታመምም ብሎ ሲያምኑበት የነበረ ነው ማለት ነው። the institution for quarantine of ships quarantine allows setting up military cordons around infected towns, isolation of households if they were infected, fumigating or washing the bedding and clothing of the sick. Problem confound the acceptance of this theory. There were too many instances where people become ill regardless of their isolation or regardless of their quarantine from human contact. አንዳንዴ ኢልነስ ወይም በሽታዎች አይሶሌት ሆኖ ያሉም ዲዝ እየተፈጠረ ነበርና ያንን እንደገና ኮንፋውንድድ ሆኖበታል ማለት ነው። ከአክሴፕተንስ ወደ ኋላ እንዲደረግ አድርጎበታል ማለት ነው። too many others were brave souls nursed the dying and held their bodies to graveyard yet remained well. ሌላኛው ቲዮሪ ሱፐርናቹራል ቲዮሪ ነው። proponents of this theory argue that supernatural force cases disease prevention measures based on this theory were important to religious people. The view among them was that this is a punishment for transgression of God's law. ስለዚህ ይሄ ከፈጣሪ ዘንድ የመጣ ነው ብሎ የሚያምኑት ነው ማለት ነው። ሌላኛው ደግሞ personal behavior theory ነው። this theory held that these results from wrong personal behavior ከአኗኗር ከላይፍ ሊቪንግ ኮንዲሽን ጋር ፉሊ አንሄልዚ ብሎ የሚያምን personal behavior theory ብለን እንጠራዋለን ማለት ነው። ሌላኛው ማይስማ ቲዮሪ ነው። this theory argues that disease is caused by odor of decaying of organic materials. The dates back to the Hippocrates idea that disease is related to the climate. ይሄ Hippocrates idea ጋር የሚያያዙት ነው ማለት ነው። ሌላኛው ደግሞ ዲስክሪፕሽን ቲዮሪ 20th century ቲዮሪስ የቅድሞች ደግሞ የ19th century በ19ኛው ሴንቸሪ ነው። ይሄ 20ኛው ሴንቸሪ ላይ ደግሞ እነዚህ ናቸው። ጀርም ቲዮሪ፣ ላይፍ ስታይል ቲዮሪ፣ ኢንቫይሮንመንታል ቲዮሪ እና ሜዲኬሽን ቲዮሪ የሚባሉ ናቸው። ጀርም ቲዮሪ this theory widely overtook other explanation of these conditions that held notions that microorganisms cause disease and it is possible to control it using antibiotic and vaccines. እዚህ ይሄ ጀርም ቲዮሪ የምንለው በአንቲባዮቲክ ወይም ቫክሲን ተጠቅመን ኮንትሮል ማድረግ እንችላለን። ዲዚዝ ኬዚንግ ማይክሮ ኦርጋኒዝም ብሎ የሚያምን ነው ማለት ነው።
ሌላኛው ላይፍ ስታይል ቲዮሪ ዛት ሆልድስ ዛት አንሄልዚ ላይፍ ስታይልስ አር ኬዝ ፎር ዲዝ ቅድም ፐርሰናል ቢሄቪየር ቲዮሪ እንዳልነው ናይንቲን ሴንቹሪ ላይ ማለት ነው። ዚስ hypothesis blames stress, lack of exercise, the use of alcohol and tobacco, improper nutrition for most chronic diseases እነዚህ አንዱ የእንትን ቲዮሪ ናቸው ብሎ የሚያምን ነው ማለት ነው። ሌላኛው ኢንቫይሮንመንታል ቲዮሪ explains that significant number of chronic diseases are caused by toxins in the environment. That implies that disease prevention, instead of requiring medical treatment or personal hygiene, remains challenging in the industrial production. ስለዚህ ኢንቫይሮንመንታል ቲዮሪ ብለን እንጠራለን ማለት ነው። መልቲ ቪዥዋል ቲዮሪ የምንለው ኮልድ ዌብ ዲስክሪሚኔሽን ብለን እንጠራለን ሌላ ስሙ ማለት ነው። ቲዮሪ ኤክስፕረስስ ዛት ዜር አር መልቲፕል ፋክተር ፎር ኬዝ ኦፍ ሲንግል ኢንቲቲ አንድ ዲዚዝ ለማምጣት ብዙ መልቲፕል ኬዞች አሉ። እነዚህ ሰፊሽንት ኬዝ እና ነሰሪ ኬዝ ብለን የምንጠራቸው ማለት ነው። ዲዝ ዛት ዊል ኖት ኦከር ዊዛውት ዘ ፕሬዘንስ ኦፍ ዘ ፋክተር ዛት ኢዝ ኮልድ ነሰሰሪ ኤንድ ዘ ፕሬዘንስ ኦፍ ዘ ፋክተር ኦልዌይስ ሪዛልት ኢን ዲዚዝ ብለን ሰፊሽንት እንላለን ማለት ነው። እዚህ ባክቴሪያል ቱበርኩሎሲስ ፎር ዘ ቲቢ ራቢስ ቫይረስ ፎር ራቢስ እነዚህ ነሰሪ ኤንድ ሰፊሽንት ብለን እንጠራቸዋለን ማለት ነው። ስለዚህ አሁን እዚህ ጋር በደንብ ለይተን ማወቅ አለብን እነዚህ ሰፊሽንት ኤንድ ነሰሪ ኬዝ ብለን አይደንቲፋይ ለማድረግ ማለት ነው። etiology of disease the sum of all factors contribution to the occurrence of disease agent factors plus host factors plus environmental factors it gives what the illness or disease እዚህ እነዚህ አራት ሶስቱም አንድ ላይ ሆነው ዲዚዝ የአንድ ዲዚዝ ኬዝ ያመጣሉ። አንደኛ ኤጀንት፣ ሁለተኛ ሆስት ፋክተር፣ ሶስተኛ ዜን ኢንቫይሮንመንታል ፋክተር ምን ያመጣሉ ዲዚዝ ያመጣሉ ተብሎ ዲዚዝ ኬዜሽን ላይ እንገልጻለን ማለት ነው። ሞዴል ላይ ስናየው ስሪ ቤስት ነው ሞዴል አሉ። እነዚህ ኤፒዲሚዮሎጂካል ትራያንግል የምንላቸው አሉ። እነዚህ ሶስቶችን ኢንተርሴክት የሚያደርግ ነው። አንደኛ ኤጀንት አለ፣ ሁለተኛ ሆስት አለ፣ ሶስተኛ ደግሞ ኢንቫይሮንመንት አለ። እነዚህን ባላንስ አድርጎ ሶስቱንም የሚይዝ ቱ ጊቭ ዘ ኢቲዮሎጂ ኬዝ ኦፍ ዲዚዝ ብለን የምንሰይመው እነዚህ ኤፒዲሚዮሎጂካል ትራያንግል ብለን እንጠራለን ማለት ነው። ሌላኛው ደግሞ ዌብ ኦፍ ኬዜሽን የምንለው ሞዴል ነው። ኮምፕሌክስ ኢንተራክሽን ኦፍ ፋክተርስ ሪዛልት ኢን ዲዝ በጣም ብዙ ስብስብ የሆኑ ኢንቫይሮንመንታልም ኤጀንትም በሆስትም የተያዙ ኮምፕሌክስ ኢንተራክሽን ኢቲዮሎጂካል ኬዝ ፎር ዘ ዲዚዝ ስለዚህ ዌብ ኬዜሽን ብለን እንጠራለን። ሌላኛው ሄል ሞዴል የምንለው ነው። the whole host having genetic makeup as its core surrounded by the environment schematically divided into biological, physical and social ይሄ አንዱ ልክ ጄኔቲክ ሜካፕ አለ፣ ሰራውንዲንግ ደግሞ ኢንቫይሮንመንታል፣ ባዮሎጂካል እና ፊዚካል እነዚህ ኖርማሊ ባዮሎጂካል፣ ፊዚካል እና ሶሻል ናቸው ብለን የምንይዘው ይሄ ዌል ሞዴል ብለን እንጠራለን ማለት ነው። ሌላኛው ደግሞ መልቲ ኬዥዋል ያልነው ወይም ኮምፖነንት ኬዝ ኤንድ ኬዥዋል ፔስ ሞዴል የምንለው እነዚህ because agent host environment model did not work well for many non-infectious disease ያኛው obviously communicable disease ላይ አብዛኛው ጊዜ የሚሰራ ማለት ነው። እነዚህ environmental triangle ያላቸው several other models that attempt to account for the multifactorial nature of the causation proposal እነዚህ sufficient እና ነሰሪ ኬዝ ብለን እንጠራለን። አሁን ለምሳሌ እዚህ ጋር መጀመሪያ ላይ እንደምታዩት ኤክስኪውዝ ሚ መጀመሪያ ላይ እዚህ ሰፊሽንት ኬዝ 1 ላይ ኤቢሲዲ አሉ። እነዚህ ኤ ቺ ምንድናት አንድ ኬዝ አንድ ሰፊሽንት ኬዝ ውስጥ አንድ ኬዝ ናት ማለት ነው። እንደጠቅላይ ይሄ ነገር ሰፊሽንት ኬዝ ብለን ሶስቱም ሰፊሽንት ኬዞች አሉብን ማለት ነው። ከነዚህ ሁሉ ነሰሰሪ አሁን ነሰሰሪ ምንለው ኢኒሴንስ ሶሪ አሁን እዚህ ጋር ነሰሰሪ ብለን እንጠራ የምንችለው ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ነሰሰሪ ብለን ኦልዌይስ ዲዝ እሷ ከሌለች ዲዝ አይመጣም ማለት ነው። እሷ ከሌለች ዲዝ አይመጣም ማለት ነሰሪ ኬዝ ምናል
ኦልዌይዝ ፕሬዘንት ዲዚዝ የምታመጣ ዲዚዝ ካለ እሷ ካለለች ዲዚዝ የሌላ አይመጣም ብለን አሁን ለምሳሌ ኤ እዚች ጋር ኤ እዚች ጋር ኤ አለች እዚች ጋር ኤ from this case three sufficient cases single A is necessary case ብለን እንጠራ እንችላለን። ከዚህ አራቱም ሶስቱም sufficient ኬዞች A is necessary case ብለን ልንጠራ እንችላለን ማለት ነው። ሶ እነዚህ ወሳኝ ናቸው ማለት ነው። ስለዚህ የዛሬው ቪዲዮ በዚህ በቃል ፓርት 1 ነው። ኔክስት ላይ ፓርት 2 ብለን እንጀምራለን። ስለዚህ ሁላችሁም ሰብስክራይብ ማድረግ እንዳትረሱ፣ ያላረጋችሁት ሰብስክራይብ እንድታደርጉ ሼር ሁሉ እንድታደርጉ አደራ እላለሁ። አመሰግናለሁ።